የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ባልተፈቀደ የደረጃ ስያሜ የተሰጡ የትምህርት ማስረጃዎች ህጋዊነት እንደማይኖራቸው አስታወቀ እስከ ሰኔ 2011 ድረስ ባለው መረጃ መሰረት የ191 የግል ከፍተኛ ትምህርት ተቋማት ዝርዝር ለተቋሙ ቀርቧል እያንዳንዱ ተቋም ደግሞ የራሱን የደረጃ ስያሜ ሰይሟል ዩኒቨርሲቲ ዩኒቨርሲቲ ኮሌጅ እና ኢንስቲትዩት በሚል ራሳቸውን መሰየማቸውን ኤጀንሲው አስታውቋል ይሁንና የከፍተኛ ትምህርት ተቋም ደረጃ ስያሜ እንዲሁ በዘፈቀድ የሚሰጥ አለመሆኑን ኤጀንሲው አስምሮበታል እንደ ኤጀንሲው መረጃ ማንኛውም ተቋም በደረጃ ስያሜ መመሪያው መሰረት የሚፈልገውን የደረጃ ስያሜ ጥያቄ ያቀርባል በኤጀንሲው ተገምግሞ ለጠየቀው የደረጃ ስያሜ የተቀመጠውን የመመዘኛ መስፈርቶችን አሟልቶ ሲገኝ ይሰጠዋል። ነገር ግን በከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ያልተ ተፈቀደ የተቋም የደረጃ ስያሜ ተቀባይነት አይኖረው ባልተፈቀደ የደረጃ ስያሜ የተሰጠ የትምህርት ማስረጃም ህጋዊ አይደለም እስከ ሰኔ 2011 ዓመተ ምህረት በኤጀንሲው መረጃ መሰረት ካሉት 191 የግል ከፍተኛ ትምህርት ተቋማት ውስጥ ዩኒቨርሲቲ የሚል የደረጃ ስያሜ ያላቸው አራት የዩኒቨርሲቲ ኮሌጅ ስያሜ ያላቸው አምስት ኢንስቲቱት የሚል ስያሜ ያላቸው አስር የቀሩት 172 ተቋማት ኮሌጅ የሚል ስያሜ ያላቸው ናቸው ሁሉም የከፍተኛ ትምህርት ተቋማት ከዚህ በፊት ለምሩቃኖቻቸው በሰጡት የትምህርት ማስረጃ ላይ ያልተፈቀደ የደረጃ ስያሜ ተጠቅመው ከሆነ ተቀባይነት ስለማይኖረው ከወዲሁ ማስተካከያ እንዲያደርጉ ኤጀንሲው አሳስበዋል